አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወድ የቻናል ተከታይ በመሆኑ እንዴት ናችሁልኝ? ዛሬ ለጸጉራችን ለኛ የሀበሻ የሚሆን ጸጉር የደረቅ ጸጉር የሚሆን ፐርሚጄላችሁ መጥቻለሁ። በጣም አሪፍ ነው። ለኔ የተጠቀምኩበት ነገር ይጠቅማችኋል ብዬ ነው ይዤላችሁ የመጣሁት ማለት ነው። እንደምትመለከቱት ይሄ ስቴፕ 4 ነው። ይሄ በመጀመሪያ ደረጃ ነው የምንቀባው ማለት ነው። ከዛ በኋላ እቺ ናት ዋናው። ሁለተኛው A1 እና 2-1 A1 እና B1 አንድ ናቸው ማለት ነው። በእነዚህ ቀላቅለን ሁለቱም አንድ ላይ ያስቀመጥኳቸው። በመጀመሪያ ደረጃ የምንቀባው እቺ ናት። እቺ ጸጉራችን መጀመሪያ እንቀባለን። ከዛ ያቺ በጥብጠን ጸጉራችን እንቀባለን ማለት ነው። ሻምፖ አላት፣ በልሰም አላት። ስትቀቡ የልጆች ሲሆን በጣም አሪፍ ነው። ጸጉራችንም አይጎዳብንም፣ ጸጉራችን አይበጣጠስም። ሻምፖ አላት እቺ መጨረሻ ላይ በራሷ ሻምፖ ነው የምትታጠቡት። ራሱ ነው አብሮ የሚመጣው ማለት ነው። ሻምፖ መቀስ ያስፈልገናል። እንቆርጠዋለን። ሁሉንም ቆርጠን ያው እንትኑን እያየን ቁጥሩን እያየን ፎቶ ራሱ ይመጣል፣ ወረቀቱ ላይ ራሱ ይኖራል ማለት ነው እንዴት መጠቀም እንዳለባችሁ። እቺ በልሰም ናት። ያቺ ሶስተኛው ደግሞ ሻምፖ ናት ማለት ነው። እቺ ደግሞ በመጀመሪያ እንቀባታለን። እችኛዋ ለጸጉራችን ሁለቱም ቀላቅለን በደንብ አድርገን እስከነ ጫፉ ድረስ እንቀባውና ከዛ በኋላ ከተቀባን በኋላ በሻምፖ እንታጠባለን። በእንትኑ እቺ በመጀመሪያ ነው የምንቀባት ማለት ነው። ጸጉራችን እንዳይበላሽብን፣ ጸጉራችን እንዳያቃጠልብን የጭንቅላታችን እንደዚህ ጭንቅላታችን ጆሮችን አጠገብ ምናምን ቫዝሊው አሊያም ደግሞ የሆነ ቅባት ፈሳሽ ቅባት ነገሮች ካለን በመጀመሪያ እንቀባለን። ከዛ በኋላ ፎቶ ራሱ ላይ ያለ ወረቀት ሲመጣ የትኛው በመጀመሪያ ደረጃ መጠቀም እንዳለባችሁ የትኛው ማስቀደም እንዳለባችሁ ደረጃ አላቸው ማለት ነው። ወረቀቱ ራሱ አብሮ ይመጣል። እንዴት መቀባት እንዳለባችሁ የትኛው በመጀመሪያ ጸጉራችሁ መቀባት እንዳለባችሁ እንዳለ እንትን ይመጣል። ቁጥር አላቸው ማለት ነው። አንደኛ፣ ሁለተኛ፣ ሶስተኛ እያለ በአግባቡ ደረቅ ጸጉር ከሆነ እስከ 40 ደቂቃ እስከ 35 ደቂቃ ነው ማስቀመጥ ያለባችሁ። ትንሽ ለስለስ ያለ ከሆነ ግን ከ25 ደቂቃ ከ20 ደቂቃ በላይ አታስቀምጡ። አንዷ እኔ እንደሰማሁት እንደውም በቀደም አንድ ጓደኛዬ ጸጉርሽን ፐርማስቀ ተቀብተሽ አሳድሪ ብላኝ ጸጉሬ ተመለጠ። በእኔ አይታችሁ ተማሩ፣ ጸጉራችሁ ፐርም ቢባል ነገር አትቀቡ አለች። እንደዛ ስትል አያችሁ አጠቃቀሙ ማያቅ ሰው እንደዚህ ነው የሚለው ማለት ነው። እኔ ወላሂ ነው የምላችሁ፣ ከዚህ ሁለት ጊዜ ተጠቀምኩበት። ጸጉሬ ከፊት በጣም ነው የሚሻለው፣ እድገቱም ጨምሯል። ሉጫ እንትን ድርቀቱ ራሱ ትንሽ ይሆናል አይደለ? ለውጥ ያሳየኝ ነው ማለት ነው። በጣም አሪፍ ነው። እቺ የልጆቿን በጣም አሪፍ ናት። ፐርም ስትጠቀሙ የአዋቂ ሳይሆን የልጆችን ተጠቀሙ ማለት ነው። ጸጉራችሁን አይጎዳባችሁ ማለት ነው። መጀመሪያ ስትቀቡ ጆሮአችሁ አጠገብ ምናምን ሳሙና እንትን ተቀቡ፣ ዘይት ምናምን ነገሮች ማለት ነው። እቺ ሻምፖ ናት፣ አብሮ ነው የሚመጣው። በዚህ ነው መጀመሪያ የምትታጠቡት። ቀለሙ እስከሚለቅ ድረስ ነው መታጠብ ያለባችሁ ማለት ነው።